የትግራይ ህዝብ መገንጠል ይፈልጋል ወይ? እንደኔ ምን ያመለካከት የትግራይ ህዝብ መገንጠል አይፈልግ። ከማን ነው የሚገነጠለው? የሶማሌ ካውንስል በ94 ዓመተ ምህረት በፈረንጅ ይገነጠላል ብሎ ያቀ በጉልበት ነው ተጨፍልቆ ይቀር። ተናስተነት ክብራችሁ ተመልካቾቻችን፣ በመላው ዓለም የምትገኙ የኢትዮ ታይምስ ሚዲያ ተከታታዮች፣ ዛሬም እንደተለመደው ካንድ እንግዳ ጋር ቆይታ አደርጋለሁ። የዛሬው እንግዳዬ የህግ መምህር ናቸው፣ አቶ ሙሉጌታ አረጋይ። እንግዳዬ ስለሆኑ በጣም አድርጌ አመሰግናለሁ። እኔም ደስ ብሎኛል። ከሞላ ጎደል ወደ ህግ የሚያጋድሉ ጉዳዮችን እያነሳን ቆይታ እናደርጋለን። እንደው እንደመነሻ ግን በቅርቡ አንድ መድረክ ላይ የትግራይ ህዝብ መንገድ ተዘጋቢ ብሎ በመንገድ የተነሳ ኢትዮጵያዊነቱን የሚክድ ወይም ደግሞ የመገንጠል ፍላጎት ያለው ህዝብ አይደለም የሚል ሀሳብ እየሰነዘሩ ነበርና፣ እንደዛ ከሆነ እንደ ፍላጎቱ የህወሓት ነው ማለት እንችላለን? አዎ ማለት እንችላለን። ስለዚህ ህወሓት ምናልባት በቀደመው ዘመን ማኒፌስቶ ላይ የመገንጠል አጀንዳ ይዞ ይሰራ የነበረ ነው፣ ለጥቂት ወራትም ቢሆን 67 በነበረው ማኒፌስቶ ላይ እና አሁንም ከዛ አመለካከት አልወጣም ብሎ የሚከራከሩ ሰዎች አሉ። በእርስዎ ምልከታ ይሄ እንዴት ያዩታል? ይኸውልህ፣ መጀመሪያ ስሙም አልተቀየረም። በነገሩ የትግራይ ህዝብ ነጻ አውጪ ድርጅት ወይም ግንባር እና የናሽናሊዝም ብሔረተኝነት በአጠቃላይ የህዝብ ጥያቄ አይደለም። ብሔረተኝነት ምንድነው? በኤሊቶች ነው ሞቢላይዝ የሚደረገው፣ በተማሩና ባወቁ ሀብትና ንብረት ባላቸው ሰዎች ነው ብሔረተኝነት የሚቀሰቀሰው። በእርግጥ ብሔረተኝነት ምንድነው? የህዝብ እንቅስቃሴ ነው መጨረሻ ላይ። መጀመሪያ ግን ብሔረተኝነትን የሚያጋግሉት ብሔረተኝነትን እንደ ምክንያትና እንደ መታገያ መሳሪያ አድርገው የሚወስዱት የተማሩና የተመራመሩ ሰዎች ናቸው። ለምሳሌ ቲፒኤልኤፍ መሪዎች ብታያቸው ቲፒኤልኤፍን የፈጠሩ የተማሩ ሰዎች ናቸው። ዩኒቨርሲቲ ተማሪዎች የነበሩ እና በጊዜው በተማሪዎች እንቅስቃሴ ውስጥ ከፍተኛ ሚና የነበራቸው ሰዎች ናቸው እንጂ ህዝብ ራሱ አይደለም መጀመሪያ ብሔረተኝነትን የሚያነሳሳው። እና በዚህ ምክንያት ቲፒኤልኤፎች ብሔረተኝነትን እንደ ትግል መሳሪያ አድርገው አቀረቡት። ከዛ ህዝቡ ተከተለው። ከዛ በኋላ የሆነውን ሁላችን እናውቃለን። አሁንም ቲፒኤልኤፍ ለ27 ዓመታት ከኢህአዴግ ጋር ሆኖ ሲገዛ ቆይተዋል ኢትዮጵያ። ያኔ ትግራይ የመገንጠል ጥያቄ አንስተዋል ወይም የትግራይ ህዝብ መገንጠል ይፈልጋል ምን የሚል ሰምተን አናውቅም። ይሄ መቼ ነው እየሆነ ያለው? ዶክተር አብይ ከመጡ በኋላ አሁን ቲፒኤልኤፎች ከአዲስ አበባ ለቀው ወደ ትግራይ ከሄዱ በኋላ ነው ይሄ ጥያቄ እየተነሳ ያለው። በቅርቡ ዶክተር ደብረጽዮን የተናገሩትን ሰምተሃል። የትግራይ ህዝብ መገንጠልን ከንሲደር እያደረገ ነው እያጋጠመ ባለው ችግር ሲሉ ተናግረዋል። እና እንጂ የትግራይ ህዝብ አፍ አውጥቶ መጀመሪያ የትግራይ ህዝብ ድምፅ ተሰምቶ አያውቅም። መጀመሪያ የትግራይ ህዝብ ምንድን ነው የምትፈልገው ተብሎ አያውቅም። የትግራይ ህዝብ ፍላጎት ከቲፒኤልኤፍ ፍላጎት ጋር ሊመሳሰል ይችላል፣ ግን መመሳሰሉ የተረጋገጠበት መድረክ ተፈጥሮ አያውቅም። ይህ ቮት አድርጎ አንድ በአንድ ተጠይቆ ምንድን ነው የምትፈልገው ተብሎ አያውቅም። ምክንያቱም ትግራይ ውስጥ ከቲፒኤልኤፍ ድምፅ ውጭ የሌላ ድምፅ እንዲሰማ አይፈቀድም። ድርጅቶች እንዲፈጠሩ አይፈቀድም። ለምሳሌ አረና የሚባል ድርጅት አለ። እኔ አረና ድርጅት ደጋፊ አይደለሁም ወይም አባል አይደለሁም፣ ግን እንደ ድርጅት ትግራይ ውስጥ መስራት ፈልጋለሁ ካለ አንድ ድርጅት ሰላም ምንድን ነው ህጋዊና ሰላማዊ እስከሆነ ድረስ መንቀሳቀስ መብቱ ነው በኢትዮጵያ ህገ መንግስት መሰረት። ያ ግን ትግራይ ውስጥ አይቻልም። ሁሌ የአረና ፖለቲከኞች ሲታሰሩና ሲሰቃዩ ነው የምናየው። ትግራይ ውስጥ ከቲፒኤልኤፍ የተለየ ሀሳብ ያለው ሰው በነፃነት መንቀሳቀስ አይችልም። ስማ፣ በቅርቡ የሆነውን ሰምታችሁ ልትሆኑ ይችላላችሁ። ዶክተር አረጋዊ የትግል ጓዶቻቸው የነበሩትን ጀኔራል ሰዓረና ጀኔራል ገዛኢ ቀብር ላይ ለመሳተፍ ሄደው የሆኑትን ሰምታችሁ ልትሆኑ ይችላላችሁ። እንግዲህ ዶክተር አረጋዊ በርሄ ቲፒኤልኤፍ የፈጠሩ ሰው ናቸው። ከፈጠሩ ሰዎች አንዱ የመጀመሪያው መሪ የነበሩ ናቸው። እሳቸው እንኳን ትግራይ ሄደው በሰላም የቀብር ስነ ስርዓት መሳተፍ አልቻሉም። አክቹዋሊ ከዛ አልፎ ለእስር ተዳርገዋል። ይህን ያህል ነው የቲፒኤልኤፍ ኢንቶለራንስ። በጭራሽ ከኔ የተለየ ሰው ጋር ተቻችዬ መኖር አይችልም የሚል ነገር ነው ያለው። እና የትግራይ ህዝብ መገንጠል ይፈልጋል ወይ? እንደኔ ምን አመለካከት
የትግራይ ህዝብ መገንጠል አይፈልግ ከማን ነው የሚገነጠለው? ምናልባት ምክንያት የሚሆነው ብዙ ጊዜ መንገድ መዘጋት ከዚህ ከመሃል ሀገር ለግንኙነቱ እየተቋረጠ መሄድ ያው በአውሮፕላን ነው በብዛት አሁን ጉዞዎች ወደዛም ይካሄዱት። ከዛ ባለፈ ደግሞ ትግራይን አላማ ያደረጉ የፖለቲካ እንቅስቃሴዎች ወይም ትግራይን የገፉ የፖለቲካ እንቅስቃሴዎች መሃል ሀገር ላይ ስቷላሉ የሚሉ ሐሳቦችን እርሶም ሰምተው ይሆናልና እነዚህ ነገሮች በቂ ናቸው የመገንጠልን ሐሳብ ለማንሸራሸር? አይደሉም ብቻ ሳይሆን መጀመሪያ እነዚህ ነገሮች የተጀመሩት መቼ ነው? የትግራይ ተወላጅ በትግራይ ተወላጅነቱ ጥቃት ማስተናገድ የጀመረው መቼ ነው? አሁን ዶክተር አብይ ከመጡ በኋላ አይደለም ውሸት ነው። የትግራይ ህዝብ በትፒኤልኤፍ አገዛዝ አንድም ቀን ደልቶት ሰላም ሆኖ ኖሮ አያውቅም። የታወቀ ነው። ትፒኤልኤፎች ኢህአዴግ ውስጥ ሆነው የበላይነት ይዘው አገር በመሩበት ባለፉት 27 28 ዓመታት ከዛም በፊት በትግራይ የትግራይ ህዝብ ችግር ውስጥ ነው። ድሮም ችግር ውስጥ ነው፣ አሁንም ችግር ውስጥ ነው። በእኔ አመለካከት ለምሳሌ ልንገርህ፣ ከጎንደር ውጣ የተባለው የትግራይ ህዝብ መቼ ነው? ዶክተር አብይ ከመጡ ነው? ከዛ በፊት ነው። ማአት ሰዎች በሺ የሚቆጠሩ ሰዎች ከጎንደር ወጥተዋል እናውቃለን። አቶ አባይ ወልዱ መሪ እያሉ የትግራይ ማለት ነው። ያኔ ኢህአዴግ ገና ዶክተር አብይ መጥተው ለውጥ መጣ ምናምን ከመባሉ በፊት ነው ያኔ ተናግረናል። አቶ ኃይለማርያም ደሳለኝ ጠቅላይ ሚኒስትር በነበሩበት ሰዓት በአማራና በትግራይ ሁለቱ መንግስታት መካከል ችግር እንዳለ መሪዎች ችግር እንደሚፈጥሩ አቶ ገዱና አቶ አባይ ወልዱ ችግር እንደሚፈጥሩ ስደትና የሰዎች መፈናቀል በመሪዎች ጉድለት ምክንያት እንደተፈጠረ በተደጋጋሚ ተናግረዋል። ግን በመሪዎች ላይ የተወሰደ ምንም እርምጃ አለ? ስለዚህ ለምን ቢያንስ ማለት ነው ከዛም በፊት መፈናቀል ነበር። ለምንድን ነው ያኔ ለትግራይ ህዝብ የሚጨነቅ ቢሆን ኖሮ ለምን የትግራይን ህዝብ ከጎንደር ሲፈናቀል ለምን ለመከላከል አልሞከሩ? አገሩ ነው፣ ለምንድን ነው የሚፈናቀለው? ጎንደር እኮ ማንም የትግራይ ተወላጅ ጎንደር ሄዶ መኖር ይችላል። ልክ ማንም የጎንደር ተወላጅ ትግራይ ሄዶ መኖር የሚችለውን ያህል ለምንድን ነው ያልተባለ? እና ሁለተኛ መንገድ መዘጋት የጀመረው አሁን ነው ወይ? ጠቅላይ ሚኒስትር አብይ ስልጣን ላይ ከወጡ ጊዜ በኋላ ነው ወይ መንገድ የተጀመረው? የትግራይ መንገድ ቢሆን ማለት መቼ ነው መዘጋት የጀመረው? ከዛ በፊት ነው። ገና ቲፒኤልኤፎች አዲስ አበባ እያሉ ነው የተዘጋ። ለምንድን ነው ያን ያልተነገረው? እና መጠየቅ ያለብን ምንድን ነው መንገድ ተዘግተዋል። በእርግጥ ተዘግተዋል ብዬ አስባለሁ። ግን የትግራይ መንግስት ተነስቶ የኢትዮጵያ ህዝብን ሲነግር ሰምተን አናውቅም። የትግራይ ፖለቲካ መሪዎች ወይም የትግራይ መንግስት መሪዎች ተነስተው ዶክተር ደብረጽዮን ተነስተው የኢትዮጵያ ህዝብ ስማኝ፣ መንገድ እየተዘጋ ነው፣ እኛ ትግሬዎች ስለሆን በትግሬነታችን ብቻ በደል እየደረሰብን ነው ብሎ የኢትዮጵያ ህዝብ አድሬስ ያደረጉ ሰምቼ አላውቅም። መንገድ ለምን እንደሚዘጋ ተጠይቆ ዶክተር ደብረጽዮን መልስ ሰጡ አያውቁም። ለምን እንደተዘጋ ነው ይሆን አላውቅም። ለምን እንድናቅ አይፈለግም? የክልሎቹ አለመግባባትን ተከትሎ ምናልባት ዶክተር ደብረጽዮን በአንድ ወቅት የተናገሩት የጎበዛ አለቃ ነን የሚሉ በየአካባቢ ያሉ ጎረምሶችና ሌላ ፍላጎት ያላቸው ሰዎች ትግራይን እንጨምቃታለን፣ እንጨፈልቃታለን፣ እንጨብጣታለን የሚል ትርክትን እየነዙ ያሉ ትምክተኞች ናቸው ነው የሚሉት እሳቸውና ይህ ያስኬዳል? ይኸውልህ መንገድ መዝጋት ወንጀል ነው። ፌደራል ኦፈንስ ነው። ፌደራል ወንጀል ነው። የፌደራል ህግ ይጥሳል፣ የክልሎች ህግም ይጥሳል። ግን እንደዛ ከሆነ የፌዴራል መንግስቱ መንገዱን ለምን አላስከፈተም? እሱ እኮ ነው የኔ ጥያቄ። እሱ እኮ ያተጠቃው የሚል ወገን የትግራይ መንግስት ማለት ነው። መንገድ ሲዘጋ የፌዴራል መንግስት ከሆነ የዘጋው የፌዴራል መንግስት ዘግተውብኛል ብሎ ማስታወቅ አለበት። የክልል መንግስት ማለት የአማራ መንግስት ከሆነ የዘጋው ደግሞ የአማራ መንግስት ምን መጠየቅ አለበት? የጎበዝ አለቃ የሚባለው እነማን ናቸው ማወቅ አለብን። ይሄ እኮ ወንጀል እኮ ነው። ዝም ብለህ በግምት አታወራም። እከሌ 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 ወንጀሉን ሰርተውታል። አማራ ክልል እኮ መንግስት አለ። የአማራ ክልልና የትግራይ ክልል መንግስታት ኢህአዴግ ውስጥ ያሉ ሁለት ፓርቲዎች ናቸው። ሁለቱ አንድ ፓርቲ ነን፣ አንድ ነው አላማችን፣ አንድ አላማ ነው የምንታገለው ሲሉ ቆይተዋል። በቅርብ ጊዜ እስኪጨቃጨቁ ድረስ ማለት ሰው ችግር ካለ የአማራ መንግስት ከሆነ የፈጠረው ለምንድን ነው የማይነግሩን? የአማራ መንግስት ፈጠረው ይኸውና ማስረጃ፣ ወይም አማራ መንግስት የላካቸው የጎበዝ አለቆች ወይም በራሳቸው ተነሳሽነት መንገድ የሚዘጉ የጎበዝ አለቆ ለምን አይባልም? ለምን በትክክል አይነገርም? እንደዛ ከሆነ የፌዴራል መንግስት ከዘጋው ደግሞ ለምን ፌዴራል መንግስት ነው የዘጋው? ይኸውና ማስረጃ ተብሎ የማይጠየቅ ምንድን ነው እየተደረገ ያለው? መንገድ ያለ አግባብ
ህገወጥ በሆነ መንገድ ሲዘጋ ወንጀል ተፈጸመ ነው የሚባለው። ወንጀል ሲፈጸም ደግሞ መንግስት ነው ማስተካከል ያለበት። ወንጀለኞችን ይዞ ለፍርድ ማቅረብ ያለበት መንግስት ነው። እስከዛሬ ድረስ ይሄ ሲደረግ አላየንም። በሶ ግምት ይሄን መንገዱን ከተዘጋ በኋላ እርምጃ ባለመውሰድ በኩል ተጠያቂው ወደ ማን ያጋደላል? ተጠያቂነቱ ማንን ይመለከታል? ይኸውልህ መንገዱ ማን እንደዘጋው እኔ የህግ ባለሙያ ነኝ። መንገድ ማን እንደዘጋ የሚያሳይ ማስረጃ የለኝም፣ አላቅም። መንገድ መዘጋቱን አውቃለሁ፣ መንገዱ ማን እንደዘጋው ነው አላቅም። መከፈቱ ላይስ መክፈት ያለበት ማን ነው? መንገዱ ከተዘጋበት ኤግዛክትሊ መንገድ ሲዘጋ መጀመሪያ ታጣራለህ፣ ወንጀል ተፈጽሟልና መንገድ ማን ዘጋው፣ ለምን ተዘጋ ታጣራለህ። እሱን ካረክ በኋላ መንገድ እንዴት እንደሚከፈት መፍትሄ ትፈልጋለህ። መንገዱን ታስከፍቷል፣ ህዝቡ ምን ያደርጋል ታዲያ? መንግስታት አለ አይደል? የትግራይ መንግስት አለ፣ የአማራ መንግስት አለ፣ ፌደራል መንግስት አለ። የፌደራል ሃይዌይ ነው፣ ሁለት ክልሎች የሚያገናኝ ነው። ለምንድን ነው ይሄ መንገድ የማይከፈተው ብለህ የማትጠይቀው? ለምንድን ነው የትግራይ መንግስት መሪ መቼ ነው በአደባባይ ወጥተው መንገድ ተዘግቶብናል እንዲከፈት እንፈልጋለን ብለው ያውቃሉ? ሰምታችሁ ታውቃላችሁ? ለምንድን ነው የትግራይ መንግስት የማይናገረው? እሱ አሁን እያወሩት ካለው ነገር ምናልባት በተገቢ መንገድ ከተገነዘብኩት መንገድ በመዘጋቱ ላይ ለራሱ የፖለቲካ ጥቅም በሚል ህወሓት መንገድ መዘጋቱን ለራሱ የፖለቲካ ፍጆታ እየተጠቀመበት ነው ማለት ነው? ሊሆን ይችላል። እንግዲህ የጋዜጠኞችም አንዱ ችግራቸው ይሄ ነው። ይህን እየጠየቃቸው አይደለም። የትግራይ መንግስት ለምን ደግሞ አትጠይቁት? ማነው የዘጋው መንገዱ ብለህ ነው የምታስበው? ለምን ደግሞ መንገዱ ከአመት በላይ ተዘግቷል? ለምን ደግሞ የማይከፈተው? መንግስት አይደላችሁም ወይ? ለምንድን ነው ህዝቡ የሚቸገረው? ለምንድን ነው በአውሮፕላን ብቻ እንዲመላለስ የሚደረገው? አሁን በአፋር በኩል ነው መኪና የሚሄደው። ለምንድን ነው ይሄ ረዥም መንገድ መጓዝ ያለበት ተብሎ መጠየቅ ያለባቸው ባለስልጣናት ናቸው። እየተጠየቁ አይደለም። ለምን ዘመኑ የፕሮፓጋንዳ ነው? ለምን ዘመኑ የምክንያታዊነት ዘመን አይደለም? ዘመኑ የህጋዊነት ዘመን አይደለም? ፖለቲከኞች ይወጣሉ፣ የሚፈልጉትን ነገር በራሳቸው ማስ ሚዲያ የሚቆጣጠሩት አላቸው። ኤክስክሉሲቭሊ እነሱ ብቻ የሚቆጣጠሩት የትግራይ ማስ ሚዲያ ያው የትፔሌ ፍላጎት ብቻ የሚንጸባረቅበት ሚዲያ ነው። የተለየ ድምፅ የምሰማበት ጊዜ በጣም ከለታት አንድ ቀን። ለምንድነው እንደዚህ የሚደረገው አይባልም። ለምንት ላይ ቮይስ አይሰማም? ትግራይ ውስጥ እኮ የሚጠይቁ ሰዎች አሉ፣ ግን ድምፃቸው አይሰማም። ምናልባት እንደ አቶ ሙልጌታ አሁን ካነሱት ሀሳብ በመነሳት ያው ማህበረሰቡ መንግስታዊ መዋቅሩ ላይ ፍላጎቶች ካሉት ወይም ደግሞ የፍላጎት መቃረኖች ካሉት በእኛ ሀገር ታሪክ በተለያዩ አጋጣሚዎች ተቃውሞችን እንመለከታለን። አሁንም ይሄ ስርዓት የቀደመው ስርዓት በአዲስ አስተዳደር የተተካበትን በአንድ ፓርቲ ውስጥም ቢሆን እንዲህ አይነት ተቃውሞችን የፈጠረው ነው። ትግራይ ክልል ግን ተቃውሞችን አንመለከትም ከሌሎች ክልሎች በተለየ መንገድ እና ይሄ ምናልባት በህዝቡና በፓርቲው መካከል አለ የሚሉትን ልዩነት አለመኖሩን የሚያሳይ አይደለም? ለምን መሸከም ፈለገ የትግራይ ህዝብ ህወሓትን የማይፈልግ ከሆነ? ይኸውልህ አሁን ያነሳኸው የፋክት ጥያቄ ከሆነ ይሄ ፋክት ከየት እንዳመጣ ሆን ያላቅ። ትግራይ ውስጥ ተቃውሞ የለም ወይም ልክ ሌላ ክፍለ ሀገራት ወይም ክልሎች ላይ የምናየው አይነት ተቃውሞ የለም የምትል ከሆነ እሱ ነገር ከየት እንዳመጣሁን አላውቅም። እኔ ደግሞ ትግራይ ውስጥ ተቃውሞ እንዳለ ነው የማውቀው። በተለይ ዶክተር አብይ እስከመጡበት ጊዜ ጀምሮ ቲፒኤልኤፍ ባዶ ነበር የቀረው። በትግራይ ህዝብ የነበረው ድጋፍ ኮምፕሊትሊ ጠፍቶ የትግራይ ህዝብ በየቦታው ጥያቄዎች ሲያነሳ የነበረበት ሰዓት ነው። አክቹዋሊ በጣም የሚገርመው ዶክተር አብይ ስልጣን ላይ ከመጡ በኋላ በተፈጠሩት አንዳንድ ስህተቶች ምክንያት ነው የትግራይ ናሽናሊዝም እንደገና ከቲፒኤልኤፍ ጋር መገናኘት የጀመረው እና ከዛ በኋላ ህዝቡ ቲፒኤልኤፍ መደገፍ የጀመረው እንጂ በቲፒኤልኤፍ ህዝብ ተማሮ ጭራሽ አንገዛም እስከ ማለት ድረስ የመንግስት ሰርቪስ አንፈልግም፣ መንግስት አይገዛንም ሁላ የተባለበት ነገር አለ። ግን ትግራይ ላይ አለ ይሄ ኬት እንደመጣ የማይታወቅ ወይም በጣም ከባድ ሶርሱ ማወቅ የማይቻል የትግራይ ህዝብ አይታገልም፣ ትግራዮች አይታገሉም። እሱ ያ ስቴትመንት ራሱ የሚመጣ ከምንድን ነው? ቲፒኤልኤፍ እና የትግራይ ህዝብ አንድ ናቸው ከሚል ነው። ግን በታሪክም ይሁን በዓለም ታሪክ ነው ማወራለ፣ በኢትዮጵያ ታሪክም ቢሆን መንግስትና ህዝብ አንድ ሆኖ አያውቅም። መንግስትና ድርጅት አንድ ሆኖ አያውቅም። ልንገርህ አይደል፣ በጣም ስለጠነ የሚባል ሀገር አሜሪካን አይደል? አሜሪካንም ሀገር ቢሆን መንግስትና የአሜሪካ መንግስትና የአሜሪካ ህዝብ አንድ ሆኖ አያውቅም። አይቻልም እንደዛ ይሆን። መንግስት የሆነ ኢንትረስት ብቻ ነው ሪፕሬዘንት የሚያደርገው፣ የሁሉም ህዝብ ኢንትረስት ሪፕሬዘንት ማድረግ። ለዚህ ነው የፖለቲካ ፓርቲዎች የሚያስፈልጉ፣ ለዚህ ነው ምርጫ የሚያስፈልግ። ቋሚ ፍላጎት የሚባል ነገር የለም። ሶ ትግራይ ውስጥም የትግራይ ህዝብ ቲፒኤልኤፍን ሊደግፍ ይችላል። ደገፈ ነው የሚባለው፣ አንድ ሆነ አይባልም። ምክንያቱም ኢንትረስት በየጊዜው ይቀያየራል።
ዛሬ ልደግፍ ይችላል ነገ ላደግፍ ይችላል ፐርማነንት የሆነ ኢንትረስት የሚባል ነገር አለ ሶ የቲፒኤልኤፍ መሃል ሀገር ተቆጣጥሮ ደርግን አሸንፎ ስልጣን ሲይዝ በነበረው ፕሪጁዲስ እና ባያዝ ምክንያት ምን ተባለ ቲፒኤልኤፍ ማለት የትግራይ ህዝብ ነው ተባለ ሶ ቲፒኤልኤፍ የሚሰራው ወንጀል በሙሉ ትግራይ ህዝብ ልክ እንደሚሰራ ተደርጎ መቅረብ ጀመረ እዛ በኋላ የትግራይ ህዝብ አይጮህም የትግራይ ህዝብ አይቃወምም ኦፍ ኮርስ ይቃወማል ግን ንገረ የትግራይ ህዝብ ሲቃወምና የሌላ ክልል ህዝብ ሲቃወም የትያያ አንድ የትግራይ ተወላጅ ቲፒኤልኤፍን ከተቃወመ የሚደርስበት መከራ ሊሚት የለው ቲፒኤልኤፎች ከሌላው ክልል ተቃውሞ ሲመጣባቸው ኖርማል አርገው ነው የሚቆጥሩት ትግራይ ሆነ ቲፒኤልኤፍን ከተቃወመ ግን ካሪ ነው የምትባለው እንጂ በሐሳብ ደረጃ አትስተናገድ ነገርከው እኮ ከዶክተር አረጋዊ በርሄ በላይ ስለ ቲፒኤልኤፍ የሚያቅ ማን አለ እሳቸው እንኳን ትግራይ መሬት መርገጣቸው ይሄ ግን ሲወራለት አንሰማም አሁን አዳዲስ ሁለት ፓርቲዎች መጥተዋል ባይቶናና ወያነ ሳልሳዊ ወያነ እነሱ እንዴት ይመለከቷቸዋል ምናልባት የተለየ ሐሳብን ማስተናገደው ችግር አለበት ብለው ካዩት መጀመሪያ እኔ እነዚህ ድርጅቶች አላቃቸው ሆነስትሊ ነው መናገረ ፕሮግራማቸውን አላየሁም ምን እንደሚፈልገው አላቀም አይ ቲንክ በቀር ነው የተፈጠሩት አንድ ጊዜ ኢንተርቪው ሲደረጉ መሪዎቹ አቻለሁ ከዛ ወጭ ግን ኮመንት ላረግ የሚችልበት ውቀት የለኝም በእነሱ ላይ በአጠቃላይ ግን እንኳን ድርጅት የሚቃወማቸው ድርጅት የሚቃወማቸው ግለሰብ ነው ማለት እንዴ ህፃናት አይደል እየታሰሩ ያሉት ለምን እሱን ሪፖርት አታደርጉ ዩኒቨርሲቲ ተማሪዎች በቅርብ አልታሰሩም እንዴ ምንድነው ጽዳት ላይ ተሳትፋችኋል ተብለው ከያም ይባል ከተማ ውስጥ የታሰሩ የታፈሱ ልጆች አሉ እንዴ አፍሰው አስረው ካንገላቷቸው አለ ከስት ጊዜ በኋላ ነው ለቀቀዋቸው አሁን ወጣቶች ዩኒቨርሲቲ አስተማሪዎችና ተማሪዎች አሁን ነው ማለት ይሄ ዛሬ በሰሞኑ መግለጫ ያሰጡታል ተሰብስቦ ወጣቶች ትግራይ ትገንጠል ወይስ አትገንጠል ይሄ ነው አሁን የትግራይ ወጣቶች እየተነጋገሩበት ያለና ሁሉ እንቅስቃሴ አለ ትግራይ ውስጥ ግን ሚዲያ ተቆጣጥሮታል ጋዜጠኞች የሉም ሪፖርት አይደረግም በፌስቡክ ከተከታተለ ግን ሁሌ ችግራል ሪፖርት ይደረጋል እንደው እዛው ትግራይ ላይ ትንሽ እንቆይና ወደ ሌሎች ወደ ህግ ጉዳዮች እንሄዳለን ጠቅላይ ሚኒስትር አብይ ወደ ስልጣን ከመጡ በኋላ ያለው ጉዳይ ከትግራይ ህዝብ ጋር ያለው ትስስር እንዴት ይመለከቱታል በመሃል ሀገሩ ፖለቲካ በፌደራል መንግስቱና በክልል መንግስቱ መካከል ልዩነት አለ በትግራይ ህዝብና በጠቅላይ ሚኒስትሩ አካሄድ ላይም ልዩነት አለ ምናልባት ይሄን ወደ ሁመራ ሲሄዱም ጠቅላይ ሚኒስትሩ አንዳንድ ወጣቶች ጠቅላይ ሚኒስትሩን መዝለፍ ወይም ያልተገባ ቃል መናገርንም ሲያሳዩ ስለነበር በህዝብና በፌደራል መንግስቱ መሃል እውነተኛ የሚባል ተቃርኖ ውስጥ ተገብቷል ሁለት ነገር እንላይ በሁለት መንግስታት ያለው ሪሌሽንሺፕ እና በህዝብና በመንግስት ማከለ ያለው ሪሌሽንሺፕ አሁን እንዳልኩ ጠቅላይ ሚኒስትር አብይም ቢሆኑ ሳይገደዱ ተሰርተዋል የሚያሻሙ ነገሮች ተናግረዋል ምናልባት ሚያሳያችሁ ይኖራሉ ቆ እናንተም ሰምታችኋል ለምሳሌ ያለፈው 27 ዓመት የጨለማ ዘመን ነበር ማለት አስፈልጊ ነበር አይመስልኝም ምክንያቱም ሁሉም ባለፉት 27 ዓመታት የተሰራ የጨለማ ዘመን ነው የሚባል ነገር አይደለም የጨለማ ዘመን ከሆነ ዶክተር አብይም ነበሩበት ራሳቸው እና ከዛ ከጨለማ ዘመን እንዴት ሊወጡ እንደቻሉ እሳቸው ኤክስፕሌን ማድረግ አለባቸው ይሄ ቀንጅብ የምትለው አሁን ምናልባት እሳቸው የተጠቀሙበት አግባብ የተለየ ሊሆን ይችላል ግን ብዙ ሰው የገባው ከትግሬዎች ጋር የተያያዘ ነው ዶክመንተሪዎች ሰርቶ ትግርኛ ተናጋሪ ዎች ናቸው ያ ሁሉ መከራ ሲያደርስ የቆይት ብሎ የሚል ሜሴጅ ማስተላለፍ አይ ሚን ዝም ብሎ ነው ሐላፊነት የሚሰማው መንግስት የሚሰራው ስራ አይደለም ሶ እነዚህና ሌሎችም ብዙ ሰዎች የሚያነሷቸው አሉ ችግሮች አሉ ሌላ ለምሳሌ መንገድ ተዘግቷል የትግራይ መንግስት ብቻ ሳይሆን ሐላፊነት ያለበት መንገድ መዘጋት ፌደራል መንግስት የሚያከሆነ የፌደራል መንግስት ምንም ድረ መንገድ የተዘጋ ብሎ የማስከፈት ሐላፊነት ነበረበት የትግራይ መንግስትና የአማራ መንግስት ሲጨቃጨቁና ሲፋጠጡ ኦልሞስት ጦርነት ሊጀመር ምንም የቀረው ነገር አለ እና ጠቅላይ ሚኒስትሩ መሃል ላይ ሆነው ያንድ ግንባር የኢህአዴግ አባላት ናቸው ሁለቱም ድርጅቶች ሁለቱ ናቸው እሳቸውን ጠቅላይ ሚኒስትር እንዲሆኑ ያረጋቸው እና እንደ መሪነታቸው ሁለቱም ድርጅቶች ማገናኘትና ማቀራረብ ችግራቸውን
እንዲያስወግዱ ወይም ዩ ኖ ሶሉሽን እንዲፈልጉ የማድረግ ጥረት በበቃ ሰርቷል ብዬ አላስም። ከሰሩም አልተሳካላቸው መሪናቸውና ካልተሳካላቸው እሳቸው ይጠየቃሉ። ሶ በዚህ ሴንሱ የፌደራል መንግስትም ስራው ሰራው ብዬ አላስም። ግን ታሪኩን መገምገም መቻል አለበት። ኢህአዴጎች አራት ድርጅቶች ናቸው። አራቱ ድርጅቶች የየራሳቸው ክልል አላቸው እና እነዚህ ድርጅቶች በየክልላቸው ተጠናክረዋል እና ፌደራል መንግስቱ አሁን በጣም ተዳክመዋል። በጣም ስለተዳከመ የሚፈልገውን ነገር ክልሎች እንዲያዳምጡትና ፌደራል መንግስቱ በሚፈልገው መንገድ እንዲሰሩ የሚያስገድድበት ተጨባጭ ነገር አለ ብዬ አላስብም። እኔ የትግራይ መንግስት ካልፈለገ አለመታዘዝ ይችላል። በተግባር ነው ማለት ህግ ላይ ገዛው ይችላል። በጣም የሚገርመው እሱ ነው። የህግ የበላይነት እንዲጠበቅ ነው የሚፈልጉት አራቱ ድርጅቶች። ህገ መንግስቱ እንዳይነካብን ነው የሚሉት። በተግባር ግን አንድ መንግስት ሌላውን መንግስት አልታዘዝም ሲል ትሰማዋለህ። ስለዚህ ማማረር ነው የተያዘው። ፖለቲካ ነው እየተሰራ ያለው። ሁሉም ወገኖች የፖለቲካ ትርፍ ለማግኘት ነው እየተሯሯጡ ያሉት። እዚህ መሀል ላይ ማን ነው የሚከስረው? ህዝቡ ነው። ህዝቡ ደግሞ በየሄድክበት ቦታ እየተፈናቀለ ነው፣ እየሞተ ነው። አንድ ህዝብ ብቻ አንድ ክልል ህዝብ ብቻ አይደለም፣ የሁሉም ክልል ህዝብ ችግር እየገጠመው እና የሁሉም ክልል ህዝብ ችግር እየገጠመው ነውና ምን እንስራ ብለው የኢህአዴጎች መከራከርና ማሰብ ሲገባቸው ምንድነው እያረው ያሉት? የየራሳቸው ክልል ይዘው ጥግ ይዘው አንዱ ክልል ሌላው ክልል እየጎዳኝ ነው ማለት ነው ይፈልጋ። ይሄ ኃላፊነት የሚሰማው ፖለቲካ አይደለም። እነዚህ ሰዎች እየመሩ አይደለም። በአጠቃላይ የኢህአዴግ ፖለቲከኞች ስራቸው ትተውታል። የየራሳቸው የግል የስልጣን ኢንትረስት ብቻ ነው እያሳደዱ ያሉት ብዬ ማስበው። ወደ ህገ መንግስቱ ጉዳይ ነው። ህገ መንግስቱ ላይ ምናልባት ከቅርብ ጊዜያት ወዲህ በተለይ በአማራ ፖለቲካ ሊቃን በኩል ህገ መንግስቱ እንደ ሀገር አፍራሽና የኢትዮጵያን ፖለቲካ እዚህ ደረጃ ላይ እንዲደርስ ወይም በብሔር ይደራጁ ቡድኖች ሀገርን ወደ ማናጋት እንዲሄዱ በማድረግ በኩል የጎላ ሚና ያለው ነው ብለው ወቀሳ ይሰነዝሩበታልና እንደ አንድ ህግ ባለሙያ ከሌሎች ሀገራት አንጻር የኛ ሀገር ህገ መንግስት በእርግጥም ሀገርን ያጎደለ ወይም ደግሞ የኢትዮጵያን ፖለቲካ ወዳልሆነ ደረጃ የወሰደና አሁን ለደረስንበት ኪሳራ ያደረሰ ነው ብሎ መናገር ይቻላል? ይህ ጥያቄ ለዚህ ጥያቄ የሚሰጠው መልስ ትክክለኛ መልስ ነው ትክክለኛ አይደለም ተብሎ የሚገመገም አይመስለኝም። አስተያየት ብቻ ነው መስጠት የምችለው። ይህ ህገ መንግስት ኢትዮጵያን ጠቅመዋል ወይስ ጎድተዋል የሚለው ጥያቄ እንደየፖለቲካል ኦፒኒየን ሊለያይ ይችላል። በተለይ የተደራጁ ድርጅቶች እንደየኢንትረስታቸው የተለያየ መልስ ይሰጣሉ። ግን ህገ መንግስት በአጠቃላይ ምን እንደሆነ ላውራለህ። አንድ በተደጋጋሚ የማየው ስህተት ነው ብዬ የማስበው ኢትዮጵያ የህገ መንግስት ህይወት ህገ መንግስታዊ አገዛዝ ካለ ማለት ነው ከሌላ ሀገር ጋር እያወዳደሩ ማየት ብዙ ጊዜ ሚስሊዲንግ ነው። ለአካደሚክ ትምህርት ጥሩ ነው እያወዳደር ከሌሎች ጋር። ኢትዮጵያ ስትመጣ ግን በተግባር ያለውን እየሆነ ያለውን ነገር ማየት የበለጠ ጠቃሚ ነው ይመስለኝ። አሁን በእኔ እምነት ኢህአዴጎች የህገ መንግስት ሲሰሩ ለሀገር ጥቅም አስበው ነው ብለን እናስብ ማለት ነው የምፈልገው። በቃ እነዚህ ሰዎች በቀናነት ለሀገራቸው ይጨነቁ ነበር እንደ ማንም ኢትዮጵያዊ። ስለዚህ ስልጣን ሲይዙ ኢህአዴጎች ኢትዮጵያ እንዴት አድርገን እንምራት፣ ኢትዮጵያ የተሻለች ሀገር፣ ትልቅ ሀገር የምትሆነው ሰላም የሰፈነባት ዴሞክራሲ ያለባት ሀገር እንድትሆን ምን ማድረግ አለብን ብለው ሲያስቡ በቃ በዚህ ህገ መንግስት መሰረት እናስትራ ፌዴራል ትሆን፣ ክልሎች እንደዚህ ይዋቀሩ ብለው ሊሆኑ ይችላሉ። እኔ አጀማመራቸውን መጠየቅ አልፈልግም። ጭንቅላታቸው ውስጥ ምንድን ነው ይሄ አገር ሊያፈርሱ ነው አገር ሊያጠፉ ነው የሚለው ነገር እኔ አልቀበለውም። እንደ ማንም ኢትዮጵያዊ መብት አላቸው፣ ለሀገራቸው ማሰብ ይችላሉ፣ አገራቸውን ይወዳሉ ብዬ ነው ማሰብ ፈልገው። ከዛ በኋላ የህገ መንግስት ጸባይ ምንድን ነው? ከዛ በኋላ ህገ መንግስቱ በየጊዜው መመርመር መቻል አለበት። አንድ የተጽፎ እንኳን ህገ መንግስት ባይብል ስንት ጊዜ ነው የሚተረጎመው? ይሄ መጽሐፍ ቅዱስ እንደየ ሃይማኖቱ የተለያዩ የሃይማኖት መሪዎች የተለያየ ትርጉም ሲሰጡ ታያለ። ካቶሊክ ቸርች ይሰጡ ካቶሊክ ቸርች አሁን ሆሞሴክሹአሊቲ ድሮ ያይበት የነበረ መነጽርና አሁን የሚያይበት በጭራሽ የተለያየ። አሁን ጭራሽ ሆሞሴክሹአሎችን እናቅርባቸው ሰዎች ናቸው እግዚአብሔር ፍጥሯን ናቸው ወደሚል ወደ መቻቻል ሃይማኖት ላይ እንኳን መቻቻል ታያለ። ሲጀመር ታያለ የካቶሊክ ቸርቹ ጳጳስ ይህን ነው የሚሉት። አሁን ፖለቲካ ግን ኤቭሪ ሰከንድ ነው መቀየር አለበት ብዬ ማስበው። ህገ መንግስትም አሜሪካን አይታቸው ከሆነ ህገ መንግስቱ ገና ሳይረቅ ነው 10 ማሻሻያዎች የጨመሩት ገና ሳይጸድቅ። እንዲጸድቅ 10 ማሻሻያዎች መጨመር አለባቸው። በዛ ስምምነት ነው ህገ መንግስቱ የጸደቀው።
ኢትዮጵያ ህገ መንግስት 4 አመት ሆኗል ከተሰራ አንድም ከተሻሽለ አያውቅም ተሻሽለ አያውቅም ብቻ ሳይሆን ያደረጉት ምንድነው የሚለው በእኛ መቃብር ነው የሚሻሻለው ግን የማሻሻያ አርቲክል ግን አለው ህገ መንግስቱ ህገ መንግስቱ ራሱ ልታሻሽሉኝ ትችላላችሁ ይላል በዚህ ሲሄሱ ያደረጉት የጻፉትን አያውቁም እንዴ ማለትም እነሱ ናቸው የጻፉት ወይስ ለይስሙላ ነው የጻፉት ይሄ ነገር ወይስ ከጻፉት በኋላ ረስተውታል አጥቷል እና ህገ መንግስት መሻሻል አለበት ሲል በጸጋ ነው መቀበል ያለበት መጀመሪያ ህዝብ ህገ መንግስትን ተቀብሎልሃል ማለት ነው እንዴት ይጻፍኩ ህገ መንግስት ይሻሻልን ብለው ሲጠይቀ ታማራለ ተደስተ መቀበል ሲገባ አይሺ ስለዚህ ህገ መንግስት 24 አመት ገዝቷል 24 አመት ሰርቶልናል ካሁን በኋላ ድክመቶች አሉት ማለት ነው እሺ ድክመቶችን ለማየት ኢትዮጵያ ውስጥ የነገሰ መንግስት ሆኖ የሚያቅ መንግስት እዚህ ሀገር ህዝብን አማክሮ አያቅ ህዝብን ጠይቆ አያቅ ምንድነው ማለት የህዝቡ ፍላጎትን ያቀዋል አሁን ማለት ያደጎችን በዚህ የተለዩ አይደሉ እነሱም የህዝቡ ፍላጎትን ያናቃሉ ያገር ፍላጎትን ያናቃሉ እንዴት ታቃላችሁ እናንተ ህዝቡ እያለ መጠየቅ ሲችል ለምንድነው ህዝቡን ሳታሳተፉ ህዝቡን ሳትጠይቁ ለምንድነው ምናልባት አሁን ያለው ህገ መንግስት ከዚህ አንፃር መነሻው ላይ የህዝብ ተሳትፎ ምንድን ነበር በቁጥር ደረጃ የተወሰኑ የውይይት ቡድኖች ተዋቅረው በየክልሉ ለማማከር ሙከራ እንደደረገ ይታወቃል በሚለው የሚቆጠሩ ሰዎች የተሳተፉበት ነው እናስብ የኢትዮጵያ ህዝብ ለማሳተፍ ጥረት ተደርጓል ብለን እናስብ ምክንያቱም ወደኋላ ሄደን እንዳንጨቃጨቅ ማለት ለዚህ ከሆነ ቀደም ለሀገር አላሳተፈም ስላሉኝ ነው ይሄን ጥያቄ ማነሳው መንግስት ሳያሳተፍ ነው ህገ መንግስቱን ወይም ደግሞ ሁሌም ህግ እዚህ ሀገር ላይ የሚወጣው መንግስት ህዝቡን በዘነጋው ደጎን በገፋ መንገድ ነው ስላሉኝ ነው ይሄን ጥያቄ ያነሳው ድንገር ወይ ተሳትፎ ማለት ነው መሰለህ ያደረጉ ስልጣን ላይ ሲመጡ ያደረጉት 100% ኮንትሮል ነበራቸው በጠበንጃ አሸንፈው ነው የመጡት ተመርጦ አይደለም የመጡት ስለዚህ ያደረጉት ስልጣን ከያዙ በኋላ የኢትዮጵያ ፖለቲካ ህይወት ያደረጉት ናቸው የመሩት ለምሳሌ እከሌ የሚባሉ ድርጅቶች እንዳይሳተፉ ብለው ከልክለው ለምሳሌ እነ ኢህአፓ ተከልክለው ያደረጉት ናቸው የከለከሉት ለማስረጃ ያህል ማለት ነው እነ የሰው ተከልክለዋል እኛ በፈለግነው መንገድ ማትገቡ ከሆነ አትሳተፉም እዚህ ፖለቲካ ፕሮሰስ ተብለዋል ከዛም በኋላ ኦነግ ተባረዋል ገና ህገ መንግስት ከመጻፉ በፊት 1992 ነው በፈረንጅ የተባረረው ኦነግ መጀመሪያ ትራንዚሽን ፒሪየድ ውስጥ ነበረ ከዛ በኋላ እንዲባረር ተደርጓል የኦነግ ወታደሮች የነበሩ በሙሉ ተይዘዋል ይሄ ነው ታሪካችን ከዛ በኋላ 94 ነው ህገ መንግስቱ በፈረንጅ የተጻፈ ኦነግ ከወጣ በኋላ እንግዲህ ኦነግ ማለት ወረናን ይወክላል ተብሎ ሲጠበቀ ነበረ ኃይል ነው ከዛ በኋላ ማን ነው የቀረው ያደጉት ናቸው የቀረው ስለዚህ እንኳን ህዝብን ሊያሳትፍ እንኳን የኢትዮጵያ ህዝብ አሳትፏል ልትል ቀርቶ ኢትዮጵያ ውስጥ የነበሩ ተቃዋሚ ድርጅቶች እንኳን ሁሉም ተሳትፏል ማለት አትችልም ይሄ ሬከርድ ነው ፋክት ነው ይሄ ማሳተፍ ይችሉ ነበር ወይ ለምንድን ያላሳተፏቸው እዛ ላይ ልትለያይ ትችላለ again in actual fact ያልተሳተፈ እንኳን ህዝብ ድርጅት ያልተሳተፈ ነበር ነው ስለዚህ እንደዚህ ከመጀመሪያው ጀምሮ እንደዚህ ከማጽደቅ ሂደቱ ላይ ያው በየወረዳዎች ተቋቁሞ እንደነበር ይታወቃል በታሪክ ስለዚህ እሱን እንደ ህዝብ አንመለከተው በማጽደቅ ሂደቱ ላይ ተሳትፎ አልነበረውም ይሄ ህዝብ ማለት ምን መሰለ የኔ ወንድም እሺ ኢንተረስት ነው ፍላጎት ነው ህዝብ እኮ 100 ሚሊዮን የኢትዮጵያ ህዝብ አንድ ቦታ ላይ ስብስባ ተነግረው ለዚህ ከሆነ ፖለቲካ ድርጅቶች ኢምፖርታንት የሚሆኑት ለምሳሌ ትግራይ ቲፒኤልኤፍ ወክላለሁ አለ ስለዚህ ትግራይ ነው ቲፒኤልኤፍ ወክሎ አይመት ቲፒኤልኤፍ ነው ትግራይን ወክሎ የሚናገረው ሌላውም እንደዚሁ ግን ድርጅቶች በተለያየ ምክንያት አንተ ጉልበት ስላለህ አንተ የመንግስት ስልጣን ስለያዝክ አንተ ከሆነ ክራይቴሪያ የምታወጣው አንተ ነህ ወሳኝ ማለት ነው ነገርኩህ እኮ ለምሳሌ የኢህአፓ መሳተፍ ፈለገ የኢህአፓ ደጋፊዎች ሊኖሩ ይችላሉ ኢትዮጵያ ውስጥ ብዙ ሊሆኑ ይችላሉ አይ ዶንት ኖ ሶ በድርጅታቸው ተወክለው መቅረብ ሲፈልጉ ድርጅቱን አላቀርብም ካልክ ምንድነው የሚፈጠረው የነሱን ኢንትረስት አወጣው ማለት አልተካተተም እሱ ማለት እንዳልኩ የኦነግ ኢንትረስት ነበር ኦነግ የሚደግፉ ማለት ሰዎች ነበሩ በዛ ሰዓት እንኳን ያኔ አሁንም የሚደግፉ ፕሮባብሊ በሚሊዮን የሚቆጠሩ ሊኖሩ ይችላሉ እነሱም አልተሳተፉ እሱ ማለት ነው ገብቷል ከዛ ኮንስቲቱንት አሴምብሊ ብለህ አንተ ራስህ የመረጥካቸው ሰዎች ልታሳተፍ ይችላል እንዴ በደርግም ጊዜ እኮ ተደርጓል
عند السوائل درجن كوه جمان كسنا برا لك أسراره عن دينه تلاقي اسمه لا نو ده معنى اسمه كل well السو يعني تكونكليشن اليوم ترى درجن فاكتوري ينقر كله you know كونا جارو لاي ما تكور رشالنا وده كونا جارو نمتاشي جمان كستو أفتح أتارو لاي دهنا تجروش نبرو بس لاي زاري لاي بالو نبارهوني تا وركات لاي بالو هيك جمان كست دري جاجيان سارس بزاد رجاني هسوكس نو أنا رأزو إسلت أي كنانجي هجمان كس كسماء بيورد هنيك دلني ما أنت عفو ولتني هذا رجام التهت اللي بتبيان وما سوى أمريكا من هجمان كس يتصفو هجمان كس تمت عف مرتان براجع صافي وجه هجمان كس لمت عف يتمرت وصوت على اللي أمريكا من هجمان كس يتصفو قلت لي أيو استيت وجه كهجمان كس تبقى في تنا برا Articles of Confederation ميبان أسرع صوت استيت وجه يتفرار مبت كونتراكت السنة ما شاشال نبرت سب الصوت السنة ما شاشال سمو كرو أكاتهجو بتعمي تقول عشانه إيه لما شاشال أيام متشن تزي أدرس الجمان قسنا نسافر الجمان قسنا بس فوقنا التوكل ناتسافرنا أرتكلس في كونفدرشن ما شاشال ساتم أدرس الجمان قسنا فن لاجات كونفدرشن كرتو فدرشن النفطر إيه كله سبوج ريكومنديشن أكرهه لستيتوج استيتوتشو دوما ماني سلطان ستاچو على الواچو مكنياتو قربلاچو دوكمنتو كفلگاچو تسمامو كالفلگاچو اتسمامو انا لذي نو مجمريا مزي كركر وست مغبات يالفلگكوت هگ منگس كسماين بيورد چگر يلوم يا يتصافو نگر مندنو يتقمنالو هاي شلون نو يتصافو هگ منگس انا اتصاصافو اسرارو تقم يلوم مالت يال سو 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 وأنا أقول لك أن أنا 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 ريفرندم لك ما أنا أقول لك تساتفو كونستيشن أقول كونستيشن أن كونستيشن أقول لك أن سكندري نو لك የመጨረሻው ውሳኔ ስልጣን የተሰጠው ሰው ነው for all intents and purposes ወሳኝ የሚሆነው ስለዚህ በዚህ ሴንሱ እሱን ተውና አሁን እዚህ ደርሰናል ህገ መንግስት አለ ተብለናል ኦኬ የህገ መንግስት አሁን ምን እናርገው በሚለው ላይ ግን ወደ ኋላ ሄደን ብዙ መጨቃጨቅ የሚጠቅመን አይመስለኝም ነው አሁን እጃችን ላይ አለ አሁን ችግር አለብን ኢትዮጵያ ውስጥ ስለዚህ አሁን ከዚህ ተነስተን እንዴት ወደፊት እንሂድ የሚለው ላይ ትኩረት ያኛው ለሂስቶሪያንስ ብንተው تاريخ ጻፊዎች ምን ተው ምክንያቱም ብዙ ጊዜ ታሪካችን በጣም የሚያጨቃጭቅ ገመንግስ ብቻ አይደለም የሚያጨቃጭቅ 100 200 አመት ወደ ኋላ ያደኑላ እንጨቃጨቃለን ኢትዮጵያውያን ስለዚህ በተቻለ መጠን የሚያቀራርበን ነገር ለመፍጠር ፎርዋርድ ሉኪንግ ብንሆን ላይክ አሁን ለምሳሌ በጣም የሚገርም ኢህአደጎች እንዲያድኑን እየለመን ነው በቃ ኢህአደግ ብቻ ነው ያለው ተወደደን ተጣለ ይሄ ሀገር ማጥፋት የሚችለው كفلجة إثيوبيا ما تفات ميتشل يهارك بيتشا كفلجة إثيوبيا ما ران ميتشل يهارك بيتشا قن يهارك ترو درجة ندال هنا راسون تناقروا نيادلنا بترجع دامي إني أنا ديمقراطي ما نقصنا بلوال قن ديمقراطي كم تطنا عند إثيوبيا بنيت كلا سو ولو وتو ولو بسلام سرانسرتو بيتو مين ملص بس هذا اللي نقلنا هون بيجي بوتاو ما أتشكرني فترة بيت هني تاسطنا على الناس لذي هون كان لنا بتيء سكيرتي كرايسس نديت نموت أتعلم ببلان من بس دي سين سناية سلاح كمان قصص النارس لو ده فيتو من النار عايشة على بيا ماسوا شيء كبراش تون كاشو تشاتشون كاتو ملقي تارا جاي كانوا كوي تايا ركني من الجنيو جه كبالة ما يناشوا ودري نفس كده أشني ده عندما بركلاه كمان قصتو عندهم باقبا وعلم التكبر وتكمن عينة عندهم تحسون من تكبروا هون كان لنا بدنا باري هوني تام يبقى سو تنكتو ستنقى بعلن ميل سقاتوني يقل لسونا برنا حاجر يافرس يبقى من قستنو ميلو وقنوش بعلو بات ويمن دزاين الدم سوچن بمن سما بدرجة عالم التكبر عندهم تكمن مالتو برقت هوني متاو شكر تاريا من دنو يبهر درشتوش ممتات منشو تاريا من دنو هقا من قستو عالتا تكبرم كال أو بتكبر بترقم نروح جمعن قسم مني فتر نبر مثلا ثمانية من قسطات ينورون نبر ثمانية مياتو ثمانية بيهر سوى جالو يعان سمالت تيبيا ثمانية بيهر سوى جالو بجمعن قسطو قانقوا دمارات بيهر بيهر سوى جز بوج ثمانية بيهر سوى جيهونو نبر بيتشا سايوان مياتو
እያንዳንዱ ብሔር ብሔረሰብ ህዝብ ክልል የመሆን መብት አለው በሕገ መንግስት መሰረት። ሶ 80 ክልል የመፈጠር ቻንስ ሕገ መንግስት ይፈቅዳል። ሶ 80 ክልሎች ይፈጠራሉ ብቻ ሳይሆን እነዚህ ክልሎች ከፈለጉ ያለምንም ቅድመ ሁኔታ መገንጠል ይችላሉ። ሶ በእኔ ጭንቅላት ይሄ እንደዚህ የሚል ሕገ መንግስት ተግባራዊ ሆኖ ቢሆን ኖሮ ቃል በቃል አንድ ስቴት በድግ ብሎ መገንጠል ፈልጋለሁ ሲል ኦኬ ተገንጠል የሚባል ቢሆን በእኔ ጭንቅላት ነው የሚባል ቢሆን የተለያዩ ስቴቶች ተገንጥለው ነበር ብዬ ነው አስበው ቢያደርጉት አገዛዝ። ምክንያቱም እንኳን እንደዛ ተችሎ ኢህአዴግ እንደዚህ ጠንካራ ሴንትራላይዝድ የሆነ ስልጣን ይዞ እንደዚህ ርግጦ እየገዛ እንኳን እንገነጠላለን የሚሉ ድርጅቶች ኢትዮጵያ ውስጥ አሉ። ለምሳሌ የጋዴን ነጻ አውጪ ድርጅት አለ የሚዋቅ ኦጋዴን ይገነጠል ነበር ማለት ነው። ምክንያቱም መገንጠል ጥያቄ ተካሂዷል። ሶ ምንድነው የሶማሊ ካውንስል በ94 ዓመተ ምህረት በፈረንጅ ይገነጠላል ብሎ ያቀ በጉልበት ነው ተጨፍልቆ ይቀር 94 ወይም 2004። ሶ ምን ማለት ነው ኢህአዴግ በኢህአዴግ ጠንካራ አገዛዝ እንኳን እንገነጠላለን ያሉ ብሔር ብሔረሰቦች ህዝቦች አሉ። ስለዚህ እነሱ ስለተከለከሉ ብቻ ነው ያልተገነጠሉት ብዬ ነው ማለት ነው።